ድንገተኛ የርግዝና መከላከያ መድኃኒት ከ75% በላይ እርግዝናን የመከላከል አቅም አለው። ነገር ግን እንደ መደበኛው ወይም ደግሞ ሬጉላር ፒልስ እንክብል እንድትጠቀሙት አይመከርም። የነዚህ መድኃኒቶች ዶዜጅ ከመደበኛው ማለትም ወሩ ሙሉ ከመተስዷቸው እንክብሎች በአራት እጥፍ ይበልጣሉ። ስለዚህም ታዲያ በወር ከሁለት ጊዜ በላይ መጠቀም የለባችሁ። የድንገተኛ ወሊድ መከላከያ ክኒኖችን አላግባብ መጠቀም በሰውነት ላይ ብዙ አሉታዊ ተጽዕኖችንና አደገኛ ችግሮችን ሊያስከትል ይችላል። ለምሳሌ የማህፀን ሽፋን መሳሳት ፈርቲሊቲ ላይ የረጅም ጊዜ ተጽዕኖ፣ በተጨማሪም በጣም ብዙ የድንገተኛ እርግዝና መከላከያዎችን ስትጠቀሙ ለጉበት፣ ለኩላሊት፣ ለልብና ካርዲዮቫስኩላር ወይም ደግሞ የመራቢያ አካል ካንሰር ሊዳርግ ይችላል። መድኃኒቱን ከመጠቀማችሁ በፊት መመሪያዎችን በጥንቃቄ አንብቡ። ግንኙነት ካደረጋችሁ በኋላ በተቻለ ፍጥነት ቶሎ ውሰዱ። ከግንኙነቱ በኋላ አንድ ከወሰዳችሁ በቂ ነው። ስላበዛችሁት እርግዝናን አይከላከልም። እነዚህ መድኃኒቶች የአባላዘር በሽታዎችን መከላከል ስለማይችሉ ግንኙነት በመታደርጉበት ጊዜ ኮንደም መጠቀማችሁን አትርሱ። ዶክተር አማኑኤል ነበርኩኝ። መልካም ጤና።